በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የዳዊት መዝሙር 41 በቅንፍ 42 ዋልያ ወደ ውሃ ምንጭ እንዲናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ ደርሳለሁ? የአምላኬንስ ፊት መቼ አየዋለሁ? ዘወትር አምላክ ወዴት ነው ሲሉኝ እንባዬ በቀንና በሌሊት ምግብ ሆነኝ። ይህ ባሰብኩ ጊዜ ነፍሴ በእኔ ውስጥ ፈሰሰች። ወደ እግዚአብሔር ቤት ወደ ምስጋናው መኖሪያ ስፍራ እገባለሁና። በዓሌም የሚያደርጉ ሰዎች የደስታና የምስጋናን ቃል አሰሙ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴ መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። አምላኬ ሆይ ነፍሴ በእኔ ውስጥ ታወከች። ስለዚህ በዮርዳኖስ ምድር በአርማኑኤል በታናሹ ተራራ አስብሃለሁ። በፏፏቴም ድምፅ ቀላይትን ትጠራለች። ማዕበልና ሞገድ ሁሉ በላይ አለፈ። እግዚአብሔር በቀን ቸርነቱን ያዛል፣ በሌሊትም ይናገራል። የኔ ስለት ለሕይወቴ አምላክ ነው። እግዚአብሔርን አንተ መጠጊያዬ ነህ፣ ለምን ረሳኸኝ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ እለዋለሁ። ጠላቶቼ ሁልጊዜ አምላክ ወዴት ነው ባሉኝ ጊዜ አጥንቶቼን እየቀለጣጠሙ ሰደቡኝ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን አምላክ መድኃኒቴን አመሰግነው ዘንድ በእግዚአብሔር ታመኝ። መዝሙር 42 በቅንፍ 43 አቤቱ ፍረድልኝ፣ ከጽድቅ ከራቁ ሕዝብም ክርክሬን ተከራከር። ከሸንጋይና ከግፈኛ ሰው አድነኝ። አንተ አምላኬ ኃይሌም ለምን ትተወኛለህ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ? ብርሃንህን እውነትህን ላክ፣ እነሱ ይምሩኝ። ወደ ቅድስና ተራራና ወደ መኖሪያህ ይውሰዱኝ። ወደ እግዚአብሔር መሠዊያ ጎልማሳነቴን ደስ ወዳሰኛት ወደ አምላኬ እገባለሁ። አቤቱ አምላኬ በበገና አመሰግንሃለሁ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴ መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። መዝሙር 43 በቅንፍ 44 አቤቱ የጆሮአችን ሰማን። አባቶቻችን በዘመናቸው በቀድሞ ዘመን የሰራውን ስራ ነገሩን። እጅህ አሕዛብን አጠፋች፣ እነርሱን ተከለ። አሕዛብን ሰቃይሃቸው፣ አሳደድሃቸውም። ቀኝህና ክንድህ በፊትህ ብርሃን እንጂ በሰይፋቸው ምድር አልወረሱም፣ ክንዳቸውም አላዳናቸውም። ነገር ግን ቀኝህና ክንድህ የፊትህ ብርሃን ነው እንጂ ወድሃቸዋልና። አምላኬና ንጉሴ አንተ ነህ። ለያዕቆብ መድኃኒትን እዘዝ። በአንተ ጠላቶቻችንን እንወጋቸዋለን፣ በስምህም በላያቸው የቆሙትን እናዋርዳቸዋለን። በቀስት የምታመን አይደለሁምና ሰይፌም አያድነኝምና። አንተ ግን ከጠላቶቻችን አዳነን፣ የሚጠሉንም አሳፈርሃቸው። ሁልጊዜ በእግዚአብሔር እንከብራለን፣ ስምህም ለዘላለም እናመሰግናለን። አሁን ግን ጠላሃን፣ አሳፈርሃንም። ከሰራዊታችን ጋር አትወጣም፣ ከጠላቶቻችን ፊት ወደ ኋላችን መለስከን። የሚጠሉንም ተነጣጠቁን፣ እንደ በጎች ሊበሉን ሰጠህን። ወደ አሕዛብ በተንህን፣ ሕዝብን ያለ ዋጋ ሰጠህ። ለምስጋናችን ብዛት የለውም፣ ለጎረቤቶቻችን ስድብ። በዙሪያችንም ላሉ መሳለቂያ መዘበቻ አደረግከን። በአሕዛብ ዘንድ ምሳሌ፣ በሕዝብ ዘንድ ራስ መንቀሳቀሻ አደረግከን። ከሚሳደብና ከሚላገድ ቃል የተነሳ ከጠላትና ከቂመኛ ፊት የተነሳ ጉስቁልናዬ ሁል ጊዜ በፊቴ ነው። የፊትህ ኀፍረት ሸፈነኝ። ይህ ሁሉ በእኛ ላይ ደረሰ። አልረሳንህም፣ ኪዳንህንም አልወነጀልንም። ልባችን ወደ ኋላ አልተመለሰም፣ ፍለጋችንም ከመንገድ ፈቀቅ አላለም። ከክፉ ስፍራ አዋርደህናልና በሞት ጥላ ሰውረህናልና። የአምላካችንን ስም ረስተን ቢሆን እጃችንን ወደ ሌላ አምላክ አንስተንስ ቢሆን እግዚአብሔር ይህን አይመረምርም ነበርን? እርሱ ልብ የሰራውን ያውቃልና። ስላንተ ሁልጊዜ ተገለናል፣ እንደሚታረዱን በጎች ሆነናል።
አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘወትር አትጣለን። ለምንስ ፊትን ትሰውራለህ? መከራችንንና ችግራችንን ለምን ትረሳለህ? ነፍሳችን በመሬት ላይ ተጎሳቁላለችና ሆዳችን ወደ ምድር ተጣበቀች። አቤቱ ተነስና እርዳን፣ ስለ ስምህ ተቤዠን። መዝሙር 44 በቅንፍ 45። ልቤ መልካም ነገር አወጣ፣ እኔ ስራዬን ለንጉሥ እነግራለሁ። አንደበቴ እንደ ፈጣን ጸሐፊ ብዕር ነው። ውበትህ ከሰዎች ይልቅ ያምራል፣ ሞገስህ በከንፈሮች ፈሰሰ። ስለዚህ እግዚአብሔር ለዘላለም ባረከ። ኃያል ሆይ በቁንጅናህና በውበትህ ሰይፍህን በወገብህ ታጠቅ። ስለ ቅንነትና ስለ የዋህነት ስለ ጽድቅም አቅና፣ ተከናወን፣ ንገስም። የቀኝህም ክብር ይመራሃል። ኃያል ሆይ ፍላጻዎቹ የተሳሉ ናቸው፣ በንጉሥ ጠላቶች ልብ ይገባሉ። አሕዛብ በበታች ይወድቃሉ። አምላክ ሆይ ዙፋንህ ለዘላለም ነው። የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፃን ጠላ። ስለዚህ ከባልንጀሮችህ ይልቅ እግዚአብሔር አምላክ የደስታን ዘይት ቀባ። በልብሶችም ላይ ከርቤ አለው ሽቱ ከዝሆን ጥርስ አዳራሽ ደስ ያሰኘዋል። የንጉሥ ሴቶች ልጆች ለክብርህ ናቸው። በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች። ልጄ ሆይ ስሚ፣ ጆሮሽን አዘንቢ፣ ወገንሽን የአባትሽን ቤት እርሺ። ንጉሥ ውበትሽን ወዷል፣ እርሱ ጌታሽ ነውና። የጢሮስ ሴቶች ልጆች ይሰግዱለታል። የምድር ባለጠግነት አሕዛብ በፊትሽ ይማልላሉ። የሐሴቦን ንጉሥ ልጅ ሁሉ ክብሯ ነው። ልብሷ የወርቅ መጎናጸፊያ ነው። በኋላውም ቆነጃጅቱ ለንጉሥ ይወሰዳሉ። ባልንጀሮዋንም ወደ አንተ ያቀርባሉ። በደስታና በሐሴት ይወስዷቸዋል፣ ወደ ንጉሥ እልፍኝም ያስገባቸዋል። በአባቶችሽ ፋንታ ልጆች ተወለዱልሽ። በምድር ሁሉ ገዢዎች አድርገሽ ትሾሚያቸዋለሽ። ለልጅ ልጁ ስምሽን ያሳስባሉ። ስለዚህ ለዓለምና ለዘላለም አሕዛብ ያመሰግኑሃል፣ ይገዙልሃል። መዝሙር 45 በቅንፍ 46። አምላካችን መጠጊያችንና ኃይላችን፣ ባገኘን በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወስዱ አንፈራም። ውኆችም ጮሁ ተናወጡ፣ ተራሮች ከኃይል የተነሳ ተናወጡ። የወንዞች ፈሳሾች የእግዚአብሔር አገር ደስ ያሰኛሉ። ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነውና አትናወጥም። እግዚአብሔርን ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግስታትን ተመለሱ። እርሱ ቃሉን ሰጠ፣ ምድር ተንቀጠቀጠች። የሰራዊት ጌታ ከኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ስራ በምድር ያደረገውን ታምራት እንድታዩ ኑ። እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻ ያቃጥላል። እረፉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። መዝሙር 46 በቅንፍ 47። አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። እግዚአብሔር ልዑል ግሩምም ነውና፣ በምድር ሁሉ ላይ ታላቅ ንጉሥ ነውና። አሕዛብ ከኛ በታች ወገኖችንም ከእግራችን በታች አስገዛለን። ለርስቱ እኛ መረጠን፣ የወደደውን ያዕቆብ ውበት። አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ። ዘምሩ፣ ለአምላካችን ዘምሩ፣ ዘምሩ፣ ለንጉሳችን ዘምሩ። እግዚአብሔር በምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። እግዚአብሔር በአሕዛብ ላይ ነገሰ። እግዚአብሔር በቅድስና ዙፋን ይቀመጣል። የምድር ኃይለኞች ለእግዚአብሔር ናቸውና። የአሕዛብ አለቆች ወደ አብርሃም አምላክ ተሰበሰቡ፣ እርሱም ከፍ ከፍ አደረጉት። መዝሙር 47 በቅንፍ 48። እግዚአብሔር ታላቅ ነው። በአምላካችን ከተማ በተቀደሰው ተራራ ምስጋናው ብዙ ነው። በሰሜን ወገን በመልካም ስፍራ የቆመ በምድር ሁሉ ደስታ የጽዮን ተራራ ነው። እርሱ የትልቁ ንጉሥ ከተማ ነው።
እግዚአብሔር በአዳራሿ መጠጊያ ሆኖ ይታወቃል። እነሆ ነገሥታት ተከማችተው በአንድነት መጥተዋል። እነርሱስ ታይተው ተደነቁ፣ ደነገጡ፣ ታወኩ። መንቀጥቀጥ እንደ ወላድ ምጥ በዚያ ያዛቸው። በኃይለኛ ንፋስ የተርሴስ መርከቦች ትሰብራለህ። የሰራዊት ጌታ አገር በአምላካችን ከተማ እንደሰማን እንዲሁ አየን። እግዚአብሔር ለዘላለም ያጸናታል። አምላክ ሆይ በሕዝብ መካከል ምሕረትን ተቀበልን። አምላክ ሆይ አንተ ስምህ እንዲሁም እስከ ምድር ዳርቻ ድረስ ምስጋና ነው። ቀኝህ ጽድቅን የተሞላች ናት። አቤቱ ስለ ፍርድህ የጽዮን ተራራ ደስ ይበለው። የአይሁድ ሴት ልጆች ሐሴት ያድርጉ። ጽዮን እንክበቧት፣ በዙሪያም ተመላለሱ። ግንቦቿን ቁጠሩ፣ በብርታቷም ልባችሁን አኑሩ። ለሚመጣው ትውልድ ትነግሩ ዘንድ አዳራሿን አስቡ። ለዓለምና ለዘላለም ይህ አምላካችን ነው፣ እርሱ ለዘላለም ይመራናልና። መዝሙር 48 በቅንፍ 49። አሕዛብ ሁላችሁ ይህን ስሙ፣ በዓለም የምትኖሩ ሁላችሁ አድምጡ። ዝቅተኞች፣ ከፍተኞች፣ ባለጠጎችና ድሆች በአንድነት አፌ ጥበብን ይናገራል፣ የልቤም ሐሳብ ማስተዋልን። ጆሮዬን ወደ ምሳሌ ያዘነብላለሁ፣ በበገናም ምስጢሬን እገልጣለሁ። ኃጢአትም ተረከዜን በከበበኝ ጊዜ በክፉ ቀን ለምን እፈራለሁ? በኃይላቸው የሚታመኑ በባለጠግነታቸው ብዛት የሚመኩ ወንድም ወንድሙን አያድንም፣ ሰውም አያድንም። ለዘላለም እንዲኖር ጥፋትን እንዳያይ ቤዛው ለእግዚአብሔር አይሰጥም። የነፍሳቸውን ለውጥ ከብሯልና ለዘላለም ቀርቷልና። ብልሃተኞች እንዲሞቱ ሰነፎችና ደንቆሮች በአንድነት እንዲጠፉ ገንዘባቸውን ለሌሎች እንዲተዉ አይቷል። በልባቸው ቤታቸው ለዘላለም የሚኖር ማደሪያቸው ለልጅ ልጅ የሚሆን ይመስላቸዋል። የሀገራቸውን ስማቸው ይጠራል። ሰው ክቡር እንኳን ቢሆን አይኖርም፣ እንደሚጠፉ እንስሶች መሰለ። ይቺ መንገዳቸው መሰናክላቸው ናት። ከእነርሱ በኋላ የሚመጡ በአፋቸው እሺ ይላሉ። እንደ በጎች ወደ መቃብር የሚሄዱ ናቸው። እረኛቸው ሞት ነው። ቅኖች በማለዳ ይገዟቸዋል። ውበታቸው ከመኖራቸው ተለይታ በሲኦል ታረጃለች። ነገር ግን እግዚአብሔር ይቀበለኛልና ነፍሴን ከሲኦል እጅ ይቤዣታል። የሰው ባለጠግነት የቤቱን ክብር በበዛ ጊዜ አትፍራ። በሞተ ጊዜ ምንም ከእርሱ ጋር አይወስድምና ክብሩም ከእርሱ በኋላ አይወርድምና። በሰውነቴ በጎ ባደርግ ሰዎች ያመሰግኑኛል ሲል በሕይወት ሳለ ነፍሱን ባርኳልና ወደ አባቶቹ ትውልድ ይወርዳል። ለዘላለምም ብርሃን አያይም። አእምሮ የሌለው ክቡር ሰው እንደሚጠፉ እንስሶች መሰለ። መዝሙር 49 በቅንፍ 50። የአማልክት አምላክ እግዚአብሔር ተናገረ። ከፀሐይ መውጫ ጀምሮ እስከ መግቢያ ድረስ ምድርን ጠራት። ከምስጋና ውበት ከጽዮን እግዚአብሔር በርቶ ይመጣል። አምላካችን ይመጣል፣ ዝም አይልም። እሳት በፊቱ ይቃጠላል፣ በዙሪያም ብዙ አውሎ አለ። በላይ ያለውን ሰማይ ምድርን በሕዝቡ ለመፍረድ ይመጣል። ከእርሱ ጋር ለመስዋዕት ኪዳን የቆሙትን ቅዱሳንን ሰብስቡለት። እግዚአብሔር ፈራጅ ነውና ሰማያት ጽድቁን ይናገራሉ። እግዚአብሔር ፈራጅ ነውና ሕዝቤ ሆይ ስማኝ ልንገርህ፣ እስራኤልን ስማኝ ልመስክርብህ። አምላክስ እኔ አምላክህ ነኝ። ስለ ቁርባኑ የምዘልፍ አይደለሁም። የሚቃጠል መስዋዕት ሁል ጊዜ በፊቴ ነው። የምድረ በዳ አራዊት ሁሉ በሺህ ተራሮች ያሉ እንስሳት የኔ ናቸውና። ከቤትህ ፍሪዳን ከመንጋህም አውራ ፍየልን አልወስድም። የሰማያዊቱ አዕዋፍን ሁሉ አውቃለሁ። የምድረ በዳ አራዊት ከኔ ዘንድ ናቸውና። ዓለም ሙላቱ ሁሉ የኔ ነውና። ብራብ ያንተ አልነግርህም። የፍሪዳውን ስጋ በላለሁን? የፍየሉን ደም እጠጣለሁን? ለእግዚአብሔር የሚሰዋው መስዋዕት ሰዋ። ለልዑል ስለትን ስጥ። በመከራ ቀን ጥራኝ፣ አድንህማለሁ፣ አንተም ታከብረኛለህ። ኃጢአተኛ ግን እግዚአብሔርን አለው፣ ለምን አንተ ሕጌን ትናገራለህ? ኪዳንህን ባፍህ ለምን ትወስዳለህ? አንተስ ተግሳጼን ጠላህ፣ ቃሎቼንም ወደ ኋላ ጣልህ። ሌባውን ብታይ ከእርሱ ጋር ትሮጣለህ፣ እድልህን ከአመንዝራዎች ጋር አደረግ። አፍህን ክፋትን አበዛ፣ አንደበትህ ሽንገላን ተበተበ። ተቀምጠ ወንድምህን አማኸው፣ ለእናትህም ልጅ እንቅፋት አኑር።
ይህን አድርገህ ዝም አልሁ። እኔ እንዳንተ እሆን ዘንድ ጠረጠር እዘልፍሃለሁ፣ በፊትም እቆማለሁ። እግዚአብሔር የምትረሱ እናንተ ይህን አስተውሉ፣ አለዚያ ግን ይነጥቃል፣ የሚያድን የለም። ምስጋናን የሚሰዋ ያከብረኛል። የእግዚአብሔርን መድኃኒት የሚያሳይ መንገድ ከዚያ አለ። መዝሙር 50 በቅንፍ 51። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ። ከበደሌ ፈጽሞ ጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነው። አንተም ብቻ በደልኩ፣ በፊትህም ክፉ አደረግኩ። በነገርህ ትጸድቅ ዘንድ በፍርድም ንጹሕ ትሆን ዘንድ እነሆ በዓመፃ ተወለድኩ፣ እናቴም በኃጢአት አረገዘችኝ። እነሆ እውነትን ወደድህ፣ የማይታይ ስውር ጥበብን አስታወቅከኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶ ይልቅ እነጻለሁ። ሐሴትና ደስታን አሰማኝ፣ የሰበርሃቸው አጥንቶች ደስ ይላቸዋል። ከኃጢአቴ ፊትህን መለስ፣ በደሌን ሁሉ ደምስስልኝ። አቤቱ ንጹሕ ልብ ፍጠርልኝ፣ ቀናውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስን ከኔ ላይ አትውሰድብኝ። የማዳን ደስታን ስጠኝ፣ በሽታን መንፈስ ደግፈኝ። ለሕግ ተላላፊዎች መንገድን አስተምራለሁ፣ ኃጢአተኞች ወደ አንተ ይመለሳሉ። የመድኃኒት አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴ በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌ ምስጋናን ያወራል። መስዋዕትስ ብትወድስ በሰጠሁ ነበር፣ የሚቃጠለው መስዋዕት ደስ አያሰኝህም። የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌም መከበቢያዎችን ስራ። የጽድቁን መስዋዕት መባውን የሚቃጠለውን በወደድክ ጊዜ ያን ጊዜ በመሠዊያህ ላይ ፍሪዳዎች ይሰዋሉ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ወወልድ ወመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ይቆየን።